ዲዛስተር ካፒታሊዝም ወይም የመቀመቅ ካፒታሊዝም ወደ ኢትዮጵያ እንዲገባ ተፈቅዶለታል። ይህ የመቀመቅ ካፒታሊዝም ሀገርን ወደ መጨረሻው እንጥሮጦስ ከመክፋቱ በፊት ሁሌም ጥርሱን በመንግስት ላይ ያፏጨ በዚህም በዚያም ብሎ በሀገር ውስጥ የሚያስነሳው የፍጻሜው ዘመን ምልክቶች የሚመስሉ ሀገራዊ መቀመቆች አሉ። ከመጨረሻው የሀገር ኢኮኖሚ ውድቀት በፊት የሚመጡት ሀገራዊ መቅሰፍቶች ታዲያ ሀገርን የሚያወድም የተፈጥሮ ጎርፍ ሊሆን ይችላል፣ ሰው ሰራሽ ጦርነት፣ የህዝቦች መፈናቀል፣ አሊያም የዜጎች አመጽና የህዝባዊ ተቃውሞ ግርግሮች፣ በቅርቡ የተከሰተ ወይም እየመጣ ያለ የመንግስት ለውጥ፣ ወይም የአንድ ሀገር በታላቅ የዕዳ አዘቅት ውስጥ ተዘፍቆ መገኘት ሊሆን ይችላል መቀመቁ ወይም መቅሰፍቱ። ኢትዮጵያ ይህንኑ መቅሰፍት ለመቀበል እጇን ዘርግታለች። ጤና ይስጥልን የኢትዮ ታይምስ ቤተሰቦች፣ እንዴት አላችሁ? በዚህ መሰናዷችን መንግስት አዲስ የውጭ ምንዛሪ ማሻሻያ ፖሊሲን ይፋ አደረኩኝ ማለቱን ተከትሎ ለመሆኑ ይህ ተግባር ኢትዮጵያን ወደ ምን ይከታታል የሚለውን በተመለከተ ከጋዜጠኛ ደራሲ አክቲቪስትና ኢኮኖሚስት ናኦሚ ክሌን ሐሳብ መነሻ በማድረግ አሳ ፋይሉ የእንጦሮጦስ ካፒታሊዝም ሲል ያስነበበውን ጽሑፍ ወደ እናንተ ለማድረስ ወደድን። ዲዛስተር ካፒታሊዝም ወይም የመቀመቅ ካፒታሊዝም በኢትዮጵያ ውስጥ በቀጣይ ምን ሊያስከትል ይችላል? እንደ ኬንያ ባሉ ሀገራት ውስጥስ ከዚህ ቀደም ምን አስከተለ? በነ ሶቪየት ኅብረትና በነ ኢራን ላይስ የካፒታሊስቱ አቀንቃኞች እንዴት ባለ መልኩ እጃቸውን ሰደዱ የሚለውና ሌሎችም ዝርዝር ነጥቦችን ከአሳ ፋይሉ ገጽ ያገኘነውን ዋቢ በማድረግ ወደ እናንተ የምናደርስ ይሆናል። ወደ ቤተሰቦቻችን እናንተም እስከ መጨረሻው አብራችሁን ሆናችሁ እንድትከታተሉን በአክብሮት እየጋበዝን በዚህ ጽሑፍ ላይ የሚነሱ አንዳንድ አገላለጾች የጸሐፊው የአሳ ፋይሉ መሆኑን እየገለጽን እንደሚከተለው እናቀርብላችኋለን። ስለምትከታተሉን ከልብ እናመሰግናለን። ይህ ኢትዮ ታይምስ ነው። ጋዜጠኛዋ የተደነቀች ደራሲ ናት። የለንደኗ ሰመጥር የኢኮኖሚ ተንታኝ፣ በኢራቁ ጦርነት ወቅትም ዘጋቢ ጋዜጠኛ ሆና ብዙ ሐቆችን ያጋለጠች ተጋፋጭ አርበኛ ነበረች። የኮርፖሬቶችን የንግድ ሸፍጦችና በዓለም ላይ የፈጠሩትን ሰብአዊ ጥፋትን በተከታታይ መጽሐፏ ያጋለጠች ብርቱና ደፋር ኢኮኖሚስትም ነች። ጋዜጠኛ፣ ደራሲ፣ አክቲቪስት፣ ኢኮኖሚስት ናኦሚ ክሌን ዲዛስተር ካፒታሊዝም ብለዋለች መጠሪያውን። የመቀመቅ ካፒታሊዝም እንደማለት ነው። ይህ መጽሐፏ በ28 ቋንቋዎች ተተርጉሞላታል። ደራሲዋ ቀልድ አታውቅም። እርሷ ጋር ያለው ሐቅ ብቻ ነው። እንቅጩን መናገር ብቻ፣ ወለም ዘለም የለም። ለሁሉም እንደየሥራው እንቅጭ እንቅጩን ነው የምታስታቅፈው። አካፋን አካፋ፣ ዶማን ዶማ እንደማለት አይነት። ናኦሚ ክሌን ራሷን ለእውነት አሳልፋ የሰጠች ኃያላን መንግስታትን እውነቷን ታጥቃ የተፋለመች ምጡቅ የተባች ብዕረኛ፣ መዓትን ለማስተባበል የማይመቹ ፋክቶችን በአይነት በአይነቱ ይዛ የምትሞግት ፈልፋይ አዋቂ ብርቱ ኢኮኖሚስት ነች። በዚህ በ28 ቋንቋዎች የተተረጎመው ድንቅ መጽሐፍን በተመለከተ ታዲያ ሐሳቦቿን እርሷ የመቀመቅ ካፒታሊዝም ወይም ዲዛስተር ካፒታሊዝም ብላ ሰይመዋለች። የዚህ ጽሑፍ ጸሐፊ አሳ ፋይሉ ደግሞ የለም የኛስ ነገር የእንጦሮጦስ ካፒታሊዝም ነው ሲል ይገልጻል። ናኦሚ ክሌን ለኢኮኖሚ መንኮታኮት በተዳረጉ ብዙ ሀገሮች ላይ ያስተዋለችው አንድ ተመሳሳይ የፍጻሜ ደውል አለ። በደራሲዋ ትንታኔ መሰረት በዓለማችን ላይ በየትኛውም ስፍራ ወደ አንድ አስፈሪ የኢኮኖሚ መንኮታኮት አደጋ ቁልቁል እየተምዘገዘገ ያለ ሀገር ካለ በእርግጠኝነት ከዚህ ሀገር ጀርባ ሆኖ ቁልቁል ባናቱ ሊተክለው ባለ በሌላ ኃይሉ እየገፈተረው ያለ አንድ ታላቅ ያደፈጠ የካፒታሊዝም ቆሪጥ እንዳለ በእርግጠኝነት መናገር ይቻላል። ይህንን ነው ናኦሚ የምትገልጸው። የካፒታሊዝም ቆሪጥ ሀገርን ወደ መጨረሻው እንጦሮጦስ ከመክፋቱ በፊት ግን ሁሌም ጥርሱን በመንግስቶች ላይ ያፋጨ በዚህም በዚያም ብሎ በሀገር ውስጥ የሚያስነሳው የፍጻሜው ዘመን ምልክቶች የሚመስሉ ሀገራዊ መቀመቆች አሉ። ቆሪጡ በቅድሚያ መቅሰፍቶቹን ያከታትላል። ከመጨረሻው የሀገር ኢኮኖሚ ውድቀት በፊት የሚመጡት ሀገራዊ መቅሰፍቶች ምንድናቸው ካልን የሚከተሉት ይሆናሉ። ሀገርን የሚያወድም የተፈጥሮ ጎርፍ ሊሆን ይችላል፣ ሰው ሰራሽ ጦርነት፣ የህዝቦች መፈናቀል፣ አሊያም የዜጎች አመጽና የህዝባዊ ተቃውሞ ግርግሮች፣
በቅርብ የተከሰተ ወይም የመጣ ያለ የመንግስት ለውጥ ወይም የአንድ ሀገር በታላቅ የዕዳ ዘግት ውስጥ ተዘፍቆ መገኘት ሊሆን ይችላል። መቀመቁ ወይም መክሰፍቱ ይህ አይነቱ በሀገሮች ጓሮ ያደፈጠ የካፒታሊዝም ሰይጣን መስሁም መቀመቅ ነው። መቀመቅ ካላየ ይፈጥራል ያስፈጥራል። ልክ ቫምፓየር የሰው ደም እንደሚጠማው የዲዛስተር ካፒታሊዝምም ቆሪጥ ሀገራዊ ቀውስን በእጅጉ ይራባል። መክሰፍትን እንደውሃ ይጠማዋል። ይህች ኢኮኖሚስት ከየሀገሩ ማስረጃ እየጠቀሰች ዲዛስተር ካፒታሊዝም እንዴት ብሎ ወደ መቀመቅ ሊያመሩ ተስፋ ያሳደረባቸውን ታዳኞቹን አሊያም በመቀመቅ ገብተው ራሳቸውን ለማዳን እየተንፈራፈሩ ያሉ ሀገሮችን ሁሉ እያነፈነፉ ባሉበት ፈጥኖ እንደሚገኝ ታስረዳናለች። የሃይነቱ ካፒታሊዝም መጨረሻው እንጦሮጦስ ነው። ግን በቅድሚያ መቀመቅ አላማውን ለማሳካት መቀመቅን ይፈልጋል። ሰፊና ጥልቅ ሆነ ብዙ ህዝብን የችግር ማጥ ውስጥ የከተተ ዜጎችን በፍርሃት እንዲሸበቡ ያደረገ መንግስቶች ከመጣባቸው ቀውስ ግስፈት የተነሳ የድረሱልኝ ጥሪ ያሰሙበት ማናቸውም ይህን የመሳሰለው ያፈጠጠ ሀገራዊ ጥቃት የከፋ ሀገራዊ አደጋ ድብልቅልቁ የወጣ ህዝባዊ አብዮት ከፍ ያለ ትርምስ አሊያም ደም አፋሳሽ መፈንቅለ መንግስት በሚካሄድበት ቦታ ሁሉ ዲዛስተር ካፒታሊዝም እንደ ቫምፓየር ጥርሶቹን ሞርዶ እጆቹን ዘርግቶ ክንፎቹን ያማታ መቀመቅን የተጠማ ከርሱን ይዞ ከተፍላል። ልክ ከነዚህ መቀመቆች አንዱ ወይም ተደራርቦ በዚያ ኢላማ በተደረገው ሀገር ላይ ካሉለት ተላለሽ ናኦሚ እነዚህን ካገኘ ዲዛስተር ካፒታሊዝም ወዲያው በራሱ ላይ የፕላስቲክ ሰርጀሪ ያካሂዳል። አስፈሪ ቀንዶቹን ይሸፍንና የእርዳታ እጆቹን ይዘረጋል። ሟርቶችን መናገርና ማስነገሩን ይተውና ስለ ታላቅ የኢኮኖሚ መሻሻልና የማደግ ተስፋ መስበክ ይጀምራል። አጓጊ ተስፋውን ከረብጣ ብድር ጋር በታላቅ አቁማዳ ተሸክሞ በመክሰፍት የተያዙትን መንግስቶች ያማልላል። የሚበላው ባጣ ይሄድበት በቸገረው ህዝብ ደጃፍ ላይ ዶላር በማዳበሪያ ጭኖ የሀገርን የክልልን የተቋሞችን የመንግስትን በር ጫና አድርጎ ያንኳኳል። ከጨነቃቸው መሃል አንዱ በሩን እንደሚከፍትለት ያውቃልና የዚህ ጽሑፍ ጸሐፊ አሳፍ ኃይሉ ይህንን ሂደት መለመላውን አግጦ አፍጦ በችግር ቤት ላይ የቆመው ካፒታሊዝም የኢኮኖሚ ሞዴል ከመሆን አልፎ አንዳች የሰውነትን መዳከምን ጠብቆ ራሱን ከደበቀበት የሰውነት ክፍል ወጥቶ ባለበሌላ ኃይሉ እንደሚያጠቃ እንደ ኦፖርቹኒስት ዲዚዝ ቫይረስ ወይም አደገኛ ባክቴሪያ ነው ሲል ገልጾታል። ጸሐፊው ይቀጥላል። የካፒታሊዝም ቆሪጥ ስለሚለው ሂደት ቆሪጡም የተለያዩ ጭምብሎችን አጥልቆ መልኩን እየቀያየረ ስለሚመጣ በአንድ ቁና ሰፍቶ በባህሪው ይሄ ነው ብሎ መደምደም በርግጥ ከባድና ለስህተትም የሚዳርግ ነው። ግን በብዙ የካፒታሊዝም ቆሪጡ ሀገሮችን ወደ እንጦሮጦስ በከተተባቸው ወቅቶች ሁሉ ያሳያቸው አንዳንድ የማያሳስቱ መገለጫዎች አሉት። አንዱ መገለጫው ቀደም ሲል የተጠቀሰው ሀገራዊ መቀመቅን ተከትሎ የሚመጣ ቫይሎክ መሆኑ ነው። ሁለተኛው መገለጫው ደግሞ የሀገርን ኢኮኖሚ ወደ መቀመቅ የሚከቱ እርምጃዎችን በኢኮኖሚው ተዋንያን በኩል ማለትም በመንግስት፣ በግል ኮርፖሬቶች፣ በለጋሽ ሀያላን ሀገሮች ወይም በወታደሮች፣ በአማጺዎች በመሳሰሉት አማካኝነት እንዲከሰቱለት፣ ጅምሮች ካሉም ደግሞ እንዲበዙለት ማድረግ እንደ አንድ አይነተኛ ስልቱ የሚጠቀም መሆኑም ሁለተኛው መገለጫ ባህሪው ነው። ለምሳሌ ዲዛስተር ካፒታሊዝም የመጣበት ሀገር የመገበያያ ገንዘቡን እንዲያረክስ ከባድ ጫና ይደረግበታል። የሆነ ወሳኝ የባንኪንግ ሴክተሩ በሆነ ሀገራዊ ቅሌት ወይም አስደንጋጭ ኪሳራ እንዲመታና እምነት እንዲታጣበት፣ የሼር ዋጋው እንዲያሽቆለቁል ወዘተ ይደረጋል። ወይም ወሳኝ የሀገሩ የነዳጅ ማስተላለፊያ መስመር በሆኑ ድርጊቶች እንዲስተጓጎል ይደረጋል። ወይም የፖለቲካ አለመረጋጋትን የሚያስከትሉ እርምጃዎችን እንዲወስድ ያስገድዱታል የሀገሩን መንግስት። የካፒታሊዝም ቆሪጡ ወደሚሰለቀጣቸው ሀገሮች ደጃፍ ሲደርስ የኢኮኖሚውን ወሳኝ ተዋንያንን ገፋፍቶ የሚያስፈጽማቸው ሀገራዊ መንቀጥቀጥን ወይም ኢኮኖሚክ ሾክን የሚያስከትሉ ለማንም ጤነኛ ሰው የማይገቡና የማይዋጡ ችግርን የሚቀንሱ ሳይሆን ችግርን የሚያባብሱ ፖሊሲዎችና እርምጃዎች ሲተገበሩ ይታያሉ። ዘ ሾክ ዶክትሪን የተባለውም ስልቱ ያ ስለሆነ ነው። ይህ የዘመናችን የካፒታሊዝም ጭራቅ ኢላማውን የሚመታው
በቅድሚያ ሰለባዎቹን በተደራራቢ አስደንጋጭ የችግር ማዕበሎችና ሀገራዊ ድንጋጤዎች ውስጥ በመክተት ነው። እዚህ ላይ አንዳንድ ምሳሌዎችን እንጥቀስ። በአንድ ወቅት ኬንያውያንን ያበጣበጠው ጎልደን ሃንድሼክ የተባለ በቆሪጦቹ ጫና የተተገበረ አንድ ሀገራዊ ፖሊሲን ነው። በዚህ ወርቅን ማስጨበጥ የሚል ስም በተሰጠው መከራን አስጨባጭ በሆነ ፖሊሲ መሰረት የኬንያ መንግስት የሃይ ስኩል ተማሪዎችን ወደ ኮሌጅ ገብተው እስኪመረቁ ከተመረቁም በኋላ ስራ አጦችን ለመደገፍ የሚያቀርባቸውን በመቶ ሚሊዮኖች የሚቆጠር ባጀት የሚያቆም አዲስ የፖሊሲ ውሳኔ ወሰነ። በፖሊሲው መሰረት መንግስት ለካ ሃይ ስኩልን ስትጨርስ ይመጣና ጎልደን ሃንድሼክ ይሰጣል። ማለትም በወርቃማ እጆቹ ይጨብጣል። በባዶ አይደለም 15000 ዶላር በያዘ እጅ ነው የሚጨብጠ። 15000 ዶላር ሰጥቶም ጨብጦ ስራ ያውጣህ ብሎ እስከ ዘንታለም የገንዘብን ስም እንዳትጠራብኝ ብሎ ያሰናብታል። ይህንን ፖሊሲ IMFና World Bank ታላቅ የሶስተኛው ዓለም ነጻ የኢኮኖሚ ሞዴል ሲሉ አሞካሹት። ኬንያ በድርና አርዳታም ጎረፈላት። ወጣቶቿም ፌሽታ ሆነላቸው። በመጨረሻ ግን ከበርሻቸው ሁሉ አለፈ። ገንዘቡን አሊ በደርቺ ያሉበት ወጣቶችም ከተምህርትም ከሥራም ውጪ ሆነው የሥራቱና የአየር ባየር ሸቃላው ማአት ኬንያን ሞላት። የከፍተኛ ትምህርትና ሥራቱ ወጣቶችን ተደግፈና ተደጉም የነበረችው ኬንያ መንግስት በጎልደን ሃንድሼክ ጁን ከነዚህ ጉዳዮች ከሰበሰበ በኋላ በ35% ሥራቶች የተሞላች ሀገር ሆነች። ነጋጠባ አመጽና ድንጋይ ውርወራ በየገበያውና መንገዶቿ የማጣጣ ጎራ ወደ ለየለት የዜጎችን ህይወት ወደ ከተፈ እለሚያለ ያመጽና የግርግር ሀገርነት ተሸጋገረች። ያም ደግሞ ይበልጥ ለቆሪጡ ካፒታሊዝም መረን የለቀቁ የኢኮኖሚ ማሻሻያ ተብዬ ፖሊሲዎች ተንበርካኪና ተጋላጭ አደረጋት። ኬንያ ወደ ቁልቁለቷም እየሰመጠችና በአመጻ እየነደደችም ግን ቆሪጦቹም ነጋጠባ ሰሞን የኢኮኖሚ እድገት ሰማይ እንደነካች ለዓለም አቀፍ ኢንቨስትመንት የተመቸች እንደሆነች ከፍተኛ ኢኮኖሚ መርታ ያሳየችም ሆኑን ወዘተ ያነሱ ሲያወድሷት ውለው አደሩ። በመጨረሻ የኬንያ መንግስት እንደተሸወደ ገባው ነቃ። ግን የነቃው ዘግይቶ ነው። የጎልደን ሃንድሼክ ፖሊሲ በይፋ መሰረዙ ታወጀ። መንግስት በትምህርትና በኢኮኖሚ ውስጥ ጣልቃ የሚገባባቸው አዳዲስ ፖሊሲዎች ተለፈፉ። ለጊዜው እፎ ያለች ግን ዲዛስተር ካፒታሊዝም አገር ሲረጋጋ አይኑ ደም ይለብሳል። ቆሪጡ የሰከነ የተስማማ የረጋ ሀገር ሲያይ ይታመማል። የኬንያ መንግስት ቁርጥ ውሳኔ ያደረገ መጀመሪያ መቀመጫዬን እንዳለችው ዝንጀሮ መጀመሪያ በአመጽ በተቃውሞና በሽብር ሊፈርስበት ጫፍ የደረሰ መንግስቱን ማዳን ነበረበት። ወስኖም የቆሪጦችን ዶላርና ፖሊሲ ይቅርብኝ ብሎ ፊቱን ወደ ህዝብ መለሰ። ኬንያን አምሰው እርስ በርሷ አዋክተው መንግስቱን አሽመድምደው ወደማትወጣበት እንደሮጦስ ሊከቷት ጀምረው ነበር። እነዚህ የካፒታሊዝም ቆሪጦች አሽባሪዎች የታመመች ሀገር ሲያገኙም ፈነጩባት። ግን እግዚአብሔር ሲደግስላት አሜሪካ ባሽባሪ ተጠቃችላት። አሽባሪዎችን ለመዋጋት ደግሞ ኬንያ ታስፈልጋለች። አለቀላት ሲባል በእግዚአብሔር ቸርነት መንኮታኮቷ ለአሽባሪዎች ይመቻል ተባለና ያለ የሌለ የኢኮኖሚ ማከሚያ ዶላር ተለቀቀላት። ተርፋ አንሰራ ጻፊው አሳፋይሉ ይከተላል። ሶስተኛው የእንጦሮጦስ ካፒታሊዝም ዋነኛ መገለጫ ባህሪው ያላቸው ነጥቦች በመጥቀስ አውዳሚው የካፒታሊስት ቆሪጥ አንድ የታወቀ ማንትራ አለው። ከሩቁ የሚለይበት የተለመደ ሎጎ አለው። አምልኮ ብንለው ይቀላል። በገበያ ፍጽምና በእጅጉ ያምናል። የነጋዴን እንከኔለሽነት አብዝቶ ይሰብካል። ቅዱስ መጽሐፉ አየን ራንድ ነች። ይሄ የካፒታሊዝም ቆሪጥ ደሃን ማየት ችግረኛውን የህዝብ ብሶት ሮሮ መስማትን አይፈልግም። የሁሉም ችግር መፍትሄው ነጻ ገበያ እንደሆነ ይሰብካል። ለታመመ ኢኮኖሚ መድኃኒቱ መንግስት ለህዝቡ የሚያወጣውን ወጪ መቀነስ ነው ብሎ ያምናል። በመንግስት እጅ ያሉ ገንዘብ የሚያስገኙ ተቋሞች ሁሉ በግለሰብ ነጋዴዎችና ካምፓኒዎች እጅ እንዲገቡ የማይፈነቅለው ድንጋይ የለም። የቆሪጡ አምልኮት ሁሉም ነገር ለሽያጭ ማቅረብ፣ ሁሉንም የሀገር ሀብት በመሸጥና በመለወጥ የሚገባበት በፍሳሃና ብልጽግና የተሞላች የከነአን ምድር እንዳለች ይሰብካል። አምልኮቱ መሸጥና መለወጥ ነው።
የሃይነቱ አምልኮት በሀገርህ ላይ ሲሰፍን ሲለፈፍ ሲሰበክ ሲደሰኩርና ሲተገበርም ካየ ከሸተተ አጅሬው የካፒታሊዝም ቆሪጥ ከኋላ ቆሞ እየላሰህ መሆኑ ነው። በዚህ መጽሐፍ ባህሪዎች የሚተነተነው የካፒታሊዝም ቆሪጥ በአጠቃላይ የገበያ መዘውር ውስጥ የመንግስት ጣልቃ ገብጅ ከገባበት ሁሉም ነገር እጅጅ ብሎ ይቀራል ብሎ ያምናል። ገበያው እጅጅ እንዳይል በግልና በግል ተዋናያን ብቻ የተያዘ ሀገራዊ ኢኮኖሚ መገንባት አለበት። ደራሲ ጋዜጠኛዋ አክቲቪስቷ ኢኮኖሚስቷ ናኦሚ ስለዚህ ስለ ሶስተኛው የመቀመቅ ካፒታሊዝም ባህሪ ስታስረዳ ልክ ሀገራዊ መቀመቅ ከተከሰተ በኋላ ያንን መታከኪያ ሰበብ በማድረግ ሊሸጥ ሊለወጥ እስከቻለ ድረስ ሁሉንም ነገር ለግለሰብ ነጋዴዎች እንደያቀማቸው እንዲቸረቸርላቸው ያስደርጋል ብላለች። የመንግስት ምህርት ቤቶች ለግል ይቸረቸራሉ። የመንግስት ሆስፒታሎች ወደ ግል ይዞራሉ። የመንግስት ዩኒቨርሲቲዎችና የጥናት ማዕከሎች ለግል ባለሀብቶች ይሸጣሉ። የመንግስት ቴሌኮም ለግል ሸቃይ ድርጅት ይቸበቸባል። የመንግስት ኤሌክትሪክ ኃይል ለግል ይፈነገላል። መንገድን፣ ውሃን፣ መብራትን፣ መድኃኒትን፣ ትምህርትን፣ ጨርቃ ጨርቅና አልባሳትን፣ ምግብን፣ መጠለያን፣ ፋርማሲቲካልን ጨምሮ መድኃኒትን በአጠቃላይ ከመንግስትና ህዝብ ቁጥጥርና ባለቤትነት ስር ፈልቅቆ በማውጣት ደንበኞቻቸውን ባዋጣቸው ዋጋ እየቆነደዱ ለትርፍና ለትርፍ ብቻ ቆርጠው ለሚሰሩ የግለሰብ ነጋዴዎች ይሸጧቸዋል። ሌላ ቀርቶ ትላለች ናኦሚ ክሌን በማስረጃ እየዘረገፈች፣ ሌላው ቀርቶ ሌላው ሁሉ አልቆበት የካፒታሊዝም ቆሪጥ ያረጋውያንን መጥጦሪያ ሳይቀር ለግለሰብ የኬር ሰርቪስ ድርጅቶች ቸብችቧቸዋል። ገንዘብ ያለው ወደ አሪፍ ያረጋውያን መጥጦሪያ ሴንተር ይገባና ገንዘብ ሊገዛ በሚችል ምድራዊ በረከት ቀሪ ዓለሙን ቀጭቶች ሰናበታል። አቀማቸው የደከመ ጧሪ አጋዣጡ አዛውንቶች እስከተባለ ቆሪጡ የነሱ ጉዳይ መንግስትን ሊያስጨንቁ አይገባም ባይ ነው። ነጋዴዎች ረከስ ያለ ድሃውን ለሞት የሚያፋጥን እንደ ነገሩ አሸርባሸር አገልግሎት የሚሰጥ መጥጦሪያ ሰርተው በቀናሽ ዋጋ ለገበያው ማቅረባቸው አይቀርም። ከነጋዴዎችም የተረፈውን ደግሞ ለነፍሳቸው ያደሩ የሃይማኖት ተቋማት ይወጡታል። ከነርሱ የተረፈውን ድሃ ደግሞ ቤቱ ይቻለው መሄጃ ማረፊያ መጠጊያ አማራጭ ያጣውስ በሚል ቢጠየቅ ቆሪጡ ካፒታሊዝም ግን ለዚህ ጆሮ ጥጥ ነው። የቆሪጡ ማንትራ ገደቢስን ለእግዜሩ ተወው የሚል ነው። በጊዜ ሂደት አዲሱ ትውልድ ከገደቢሶቹ ውድቀት ተምሮ በእርጅናው የነሱን አስከፊ ጣፈንታ ላለመጎንጨት ሲል ራሱን በገንዘብ ነፃ ለማውጣት ጥሮ ግሮ ይሰራል የሚል የአሁኖቹ ገደቢስ ድሆች ለመጪው ትውልድ ብልጽግና የሚሰውም የመስዋዕት በጎች ናቸው። ወደፊት ለመጦሪያው ተቀማጭ የማያደርግ ሰው አይፈጠርም። ያ ሲሆን ደግሞ ዜጋው ሁሉ ለመጦሪያ አድሜው የሚያጠራቅመውን ገንዘብ ራሱ ወደፊት ነጋዴ ባንኮችና መንግስት ተሻርከው ሊያተርፉበት ይችላሉ። የእንጦሮጦስ ካፒታሊስቶች ስለ ሀገር ደህንነት እንድትጨነቅ አይፈቅዱልህም። የመከላከያ ሰራዊቶችንም ብዙ ክፍሎች ወደ ነጋዴ ድርጅቶች እጅ እንዲገቡ ይፈልጋል። የእንጦሮጦስ ወይም የመቀመቅ ካፒታሊዝም የመከላከያ ግንባታዎች በነጋዴ መሰራት አለባቸው። የመከላከያ ሶፍትዌር ፕሮጀክቶች በነጋዴ ድርጅቶች። የመከላከያ ሚስጥራዊ የጦር መሳሪያዎችን ሳይቀር ለገንዘብ ሲሉ በክፍያ ተዛዛ ምርቱ የሚያወጡ እንደ ሎክሂድ ማርቲን የመሰሉ ካምፓኒዎች እንዲያመርቱም መደረግ አለባቸው። መንግስትና ደንበኞቻቸው በጠየቋቸውና በተከፈተላቸው ቦታ ሁሉ ሄደው የሚዋጉም የጥንቱን ዘመን ሚስነሪዎችን በዚህ ዘመን የከሰቱ እንደ ዋግነር ግሩፕና ብላክዋተርን የመሳሰሉ የግል ካምፓኒ ተዋውሎ የሚያሰማራቸው የግለሰብ ተዋጊ ክፍለ ጦሮችና ብርጌዶች የሚመሰረቱት በዚሁም የቆሪጡ ካፒታሊዝም ማንትራ መሰረት ነው። ዛሬ የካፒታሊዝም ጎሪጥ በየረገጠበት የዓለም ክፍል ሁሉ በየክፍያቸውና በብቃታቸው የመንግስትን የጸጥታ ደህንነት ተቋማትን የሚያስንቁ ለከፈላቸው ደንበኛ ከተፍ ብለው በትጋት የሚሰሩ ፕራይቬት ሴኩሪቲ ካምፓኒዎች እንደ አሸን ፈልተው ካየን ሊገርመን አይገባም። በገንዘብ የማይገኝ የማይሸጥ የማይለወጥ ምንም ነገር የለም። ቆሪጡ ዲዛስተር ካፒታሊዝም የደቡብ ምስራቅ እስያ ሀገሮችን የታይገር ኢኮኖሚዎች በማለት ወደ እድገት ከፍታ እንደ ነብርና ቦሸማኔ መተኮሳቸውን እያጋነነ ይናገራል። የኢኮኖሚ እድገት ሞዴልን ከነሱ ቀርተ ከተገበርክ ረብጣ ሚሊዮን ዶላሮች ብድርና እርዳታ ያሽግልሃል። ግን በታይላንድ የ13ና የ14 ዓመት ድንግል ልጃገረዶች ሳይቀር በገንዘብ ይሸጣሉ። ገንዘባቸው በጣም ረክሶ የውጭ ዕቃ ማምጣት ለድሃው አይታሰብም።
አንድ ጊዜ ታይምስ መጽሔት በዘገባው ያወጣት እናት የአሜሪካ ቴሌቪዥን ገዝቶ ላመጣላት ሹገር ዳዲ ቱሪስት የ14 ዓመት ልጇን ድንግልና በገጸ በረከትነት ማበረከቷን በእንባ ታጅባ ስትናዘዝ ነበረ። ዶላር ይጫኑና ያገራው ገንዘብ እንደ አፈር የረከሰላቸው ኮርማ ቱሪስቶች የሚገርፉበት ሴክስ ቱሪዝም ለምሳሌ ይሄ ቆሪጡ ካፒታሊዝም ወከክ የሚልበት የሀገርን እድገት ማሻቀብ በደስታ የሚናገርበት ትልቁ የመቅሰፍት ቴርሞሜትሩ ነው። ይህን ለማየት የነብር ኢኮኖሚዎች የሚባሉትን ሀገሮች መመልከት ይቻላል። ነብር ኢኮኖሚ ተብለው ዶላር ለጫኑ የወሲብ ነብሮች ልጆቻቸውን አስረክበዋል። ዶላር የጫነ ቱሪስት በአሁኑ ጊዜ በነጻ ገበያ ስም በየሀገሩ የተለያዩ ወጣቱን የሚበርዙ ብዙ አይነት የብልግና ዛሮችን በየዓለሙ እየዘራ ነው። ባህሎች ተሽጠው ተለውጠው እያለ ነው። ትውልድን እየነጠቀ ነው። የቆንጆቹ ሀገር ኢትዮጵያ ምናምን ሲል ታዲያ ቆሪጡ ለማን እያሻሻጠ እንደሆነ ልንባንን ይገባል። ለማንኛውም ዲዛስተር ካፒታሊዝም መልኩ ብዙ ነው፣ መንገዱም ብዙ ነው። ሁሉን ነገር የሚሸጥ የሚለወጥበት ዓለም ይፈጥራል። ግን ከዚህ የሽያጭ ዓለም የሚጠቀሙት ጥቂቶቹ ናቸው። ሌሎቹም ሸማቾችና ተሸማቾች ናቸው። ዛሬ የንጦሮጦሱ ካፒታሊዝም ወደ ሽያጭ ሳይቀይር ያስተረፈው ምንም ነገር አለ ብሎ ለመናገር ይከብዳል። የእግር ኳስ ቡድኖች ለግል ድርጅቶች ተሽጠዋል። ጋዜጣና ህትመት የግል ሎቢስቶችና ሲንዲኬቶች መጫወቻ ሆነዋል። የኮንግረስ የፓርላማ አባሎች ለግል ድርጅቶች ድምጽ የሚሰጡ ለጥቅም የተሸጡ በሪሞት ድምጻቸው እንዳይሰማ ሚውት የተደረጉ የተገዙ ምላሶች ሆነዋል። እናም በመጨረሻ መንግስት ራሱ እየተመረተ ፕራይቬታይዝ ይደረጋል። በብዙ ዓለምም ተደርጓል። ፕራይቬታይዝድ ጎቨርንመንት ወደ ግል ይዞታነት የተዛወሩ መንግስቶች አዋጪ ባልሆነ ነገር ላይ ሰባራ ሳንታ ያወጡም። ሀገር የነጋዴዎች ትሆናለች። ይህ ማለት በስተመጨረሻ መንግስት የሚባለው ተቋም የሚሰማውና የሚታዘዘው ለብዙሃኑ ዜጎች ፍላጎትና ጩኸት ሳይሆን ለፈርጣማ ባለሀብቶችና ለወፋፍራም ለጋሽ ተቋማት፣ ለሀያላን ሀገሮች ቀጭን ትእዛዝ ይሆናል እንደማለት ነው። በንግዱ ዓለም ሁሉም ነግዶ አያተርፍም ትላለች ደራሲዋ ናኦሚ ክሌን። ጥቂቶቹ በወፋፍራም ይበለጽጋሉ፣ ብዙዎቹም በመቀመቆ ጎርፍ ይወሰዳሉ። ብዙሃን ለመሰንበት አቅሙን የማያገኙ የጨዋታው ተሰናባቾች ይሆናሉ። ሀገራት የሸቀጦችና አገልግሎቶች ተቀባይና ማራገፊያ ይሆናሉ። የየሀገሩ ህዝብ ነፍሱ የተሸጠ፣ ስጋው በቀብድ የተያዘ፣ ምኞቱ የተሰወረ ሆኖ ተርፍ የለሽ፣ ነጻነት የለሽ፣ አቅመቢስ የገባር ኑሮ ይገፋል። ማስረጃ ካስፈለገ ደግሞ አደጉ ተመነደጉ ተብሎ የሚዘመርላቸውን ሰው መሳይ በሸንጉ የሆኑ የእስያ ሀገራትን መመልከት በቂ ነው። ናኦሚ ክሌን በመጽሐፏ ላይ የሩሲያን ሶሻሊስቶች በተቀመጡበት ፓርላማ በታንክ ከደረማመሱት ቦሪስ ኤልሲን፣ በምዕራባውያን ታንኮች ሐውልቶቻቸው እስከተደረማመሱበት እስከ ኢራቁ ሳዳም ሁሴንና በአካል አንጠርጥራ ያየችውን የቆሪት ካፒታሊዝም የወለደውን አሰቃቂ የኢራቅ ዘመቻ ጭምር በዝርዝር በማውሳት የእንጦሮጦስ ካፒታሊዝምን አይነተኛ ባህሪያትና አውሪያዊ አይምሪጦሶችን አጋልጣለች። ከቺሊ እስከ ቻይና፣ ከፈረንሳይ እስከ ኡራጋይ፣ በተለይም የላቲን የአፍሪካና የኤዥያ በተለይ በቋፍ ባለ ኢኮኖሚ ላይ ህልውናቸውን የመሰረቱ ሀገሮችና ህዝቦቻቸው ድሮም ሆነ አሁን በላያቸው የተጋረጠባቸውን መቀመቃዊ የእንጦሮጦስ ካፒታሊዝም ከታሪክና ከተጨባጭ ማስረጃዎች ጋር እያዛነቀች መሸጫ መሸጫውን እያፈረጠች ትዘከዝከዋለች። ናኦሚ ክሌን ሐሳቧን ስታሳርግ እንዲህ ትላለች። ከሰባዎቹ አጋማሽ ጀምሮ የዓለምን ሁኔታ ብንመረምር ድሮ በአፍሪካና በመላው ዓለም ያዩትን ጥሬ ሀብትና ጉልበት በላቀ ዘዴና ጭካኔ በተሞላ ኃይል ተጠቅመው ለመመዝበር ከመንግስቶቻቸው ቀድሞ መጥተው ኮሎኒያሊዝምን በአፍሪካ ያስጀመሩት ካፒታልንና የንግድ ትርፍን እጅግ የተጠቀሙ እናም ርቀት ሳይገድባቸው ዓለምን አቆራርጠው የሚጓዙ የግል መልታይናሽናል ካምፓኒዎች ነበሩ። ዘመኑ ቢቀየርም ኮሎኒያሊዝም ቀረ ቢባልም አሁንም ግን በግሎባላይዝድ ኮሎኒያሊዝም መቀመቃዊ የእንጦሮጦስ ካፒታሊዝማቸውን አንግበው ድንበር ሳይገድባቸው ብሔራዊ አደጋ የተደቀነበትን በገንዘብ ድርቅ የተመታን ሀገር ባዩት የዓለም ጥግ ሁሉ የኢኮኖሚ ክንፎቻቸውን ዘርግተው ይበራሉ፣ ሊቀራመቱም ይመጣሉ። እነዚያኑ ኮሎኒያሊዝም የቀደሙትን የመሰሉ ትርፍና ገበያ የተጠሙ ዓለም አቀፍ አትራፊ ድርጅቶች ሆነው ምናገኛቸው እነሱን ነው። ሁሉንም የዓለም ሕዝብና ሀገር የተባለ ያፈራውን አንጡር ሀብት ሁሉ መንግስትን ሳይቀርም እጁን ጠምዝዘው በገንዘብ በመግዛት
privatized በማድረግ ማለት ነው። በየሀገሩ ነጭ ካፒታሊዝም ለማስፈን በቀጥታም ሆነ በጃዙር እየተጣጣሩ ያሉት እነዚያው የምናውቃቸው አይነት የግል ካምፓኒዎች ናቸው። ስልታቸው ብቻ ነው ትንሽ የሚለየው። ችግሩ ግን ይህ የመቀመቅ ካፒታሊዝምና የሚያራምደው እንጦሮጦስን የመከሰት አላማ ወይም ሾክ ዶክትሪን በየደረሰበት የዓለም ጥግ የታየው ሀገራትን ሲያፈራርስ ነው። እንጂማ ካፈራረሰ በኋላ በካፒታሊስት ዘይ በመገንባቱም እንዲሁም የሚሰበክለትን ኢኮኖሚያዊ ከነአንን ኦን በማድረግ በኩል በፍጹም ሲሳካለት አልታየም። ጸሐፊው ጽሑፉን ሲያጠናቅቅ እንዲህ አለ። መልካምኞቱን በመግለጽ አንድዬ ሀገራችንን ከንጦሮጦስ ካፒታሊዝም ይሰውርልን። ህዝባችንን ከገባበት የቆሪጦች መቀመቅ ያውጣልን። መከራችንን ተደግፎ ደጃፋችን ላይ ቆሞ ለሚያንኳኳው ክፉ ዲዛስተር ካፒታሊዝም ሀገርንና ህዝብን በርግዶ ለአውሪው ከመያስረከብ የራሳችን ወገን ከራሳችን ይሁዳ ከራሳችን የተገዙ ባንዶች አንድዬ ይጠብቀን። ከችግር የምንወጣበት እርጋታ ጥበብና ልብን ይስጠን ሲል ተመኝቷል። ውድ ቤተሰቦቻችን እኛም የደራሲዋን ኢኮኖሚስቷን አክቲቪስቷን ጋዜጠኛዋን ናኦሚ ክሌንን መጽሐፍ መነሻ በማድረግ አሳፋይሉም የእንጦሮጦስ ካፒታሊዝም በማለት ዲዛስተር ካፒታሊዝምን ወይም ደግሞ የመቀመቅ ካፒታሊዝምን ከሰሞነኛው የኢኮኖሚ ማሻሻያ ትግበራ ተደረገ ከተባለው ክስተት ጋር አዛምዶ ያስነበበውን ጽሑፍ እንዳደመጣችሁ ሳቀርብንላችሁ አብራችሁን ስለነበራችሁ ከልብ እናመሰግናለን።